በቅድሚያ እንኳን ወደ ኢቲኬር ኢትዮጵያ በሰላም መጣችሁ። በዚህ ቻናል ላይ ስለ ኢቲኬር ኢትዮጵያ ገለጻ የምሰጥ ሲሆን ምርቱንና አገልግሎቱን የምትፈልጉ ሰዎች በምናስቀምጠው የስልክ ቁጥር በ0953 4297 81 በመደወል ልታገኙኝ ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ቀደም ብዬ የለቀኩትን ክፍል 1 እና ክፍል 2 ገለጻ እንድታዩ አበረታታለሁ። በዚህ ቪዲዮ እና በቀጣዮቹ ቪዲዮዎች ኢቲኬር ኢትዮጵያን በተመለከተ የሚነሱ አንዳንድ መሰረታዊ ሀሳቦች ላይ ገለጻ የምሰጥ ይሆናል። ተከታተሉን። በዛሬው ቪዲዮ ላይ የምንነጋገረው ኢቲኬር ኢትዮጵያ ከሃይማኖት አንጻር እንዴት ይታያል የሚለው ነው። ብዙ ሰዎች ኢቲኬር ኢትዮጵያ ውስጥ ገብተው ቢዝነሱን ለመጀመር ሲያስቡ ከሃይማኖት አንጻር ይህ ቢዝነስ ምን አይነት ተጽዕኖ አለው የሚል ጥያቄን ያነሳሉ። ስለዚህ በመሰረታዊነት የሚነሱ ሀሳቦች ላይ ኢቲኬር ኢትዮጵያን ከሃይማኖት አንጻር የምንመለከተው ይሆናል ማለት ነው። ሁሉም በሚባል መልኩ ሃይማኖቶች ትጉ ዜጋን መፍጠር ዋና ዓላማቸው ነው። እቺ የምናያት ምድር የፈጣሪ የእጅ ስራ ናት። የሰው ልጅም የፈጣሪ ስራ ነው ማለት ነው። በምድር ላይ የሚንቀሳቀስም ይሁን የማይንቀሳቀስ ነገር ሁሉ የፈጣሪ ስራ ነው። ይህ ከሆነ ታዲያ ፈጣሪ ራሱ ይሰራል ማለት ነው። ለምሳሌ ፈጣሪ ለሰው ልጆች ዛፍን ፈጥሯል። ዛፍን ግን ቆርጠው፣ ልገው፣ ሰንጥቀው፣ ንድፍ አውጥተው፣ ቀብተው ወደ ጠረጴዛ፣ ወንበር እንዲሁም ወደ ሌሎች የመገልገያ እቃዎች መቀየርን መስራትን ለሰው ልጆች ነው የተው። ስለዚህ እንግዲህ ስራ የሚባለው ነገር የሰው ልጆች አንድ መገለጫ መሰረታዊ ባህሪ ነው። የእምነት ተቋማትም ደግሞ ስራን እንደሚያበረታቱ ይህንን እናውቃለን ማለት ነው። ይህንን ካልን ኢቲኬር ሃይማኖትን ድርጅት አድርጎ የተመሰረተ ወይም ሃይማኖትን መሰረት አድርጎ የተሰራ ድርጅት አይደለም። ሰውን ሰው በመሆኑ ብቻ በመቀበል ሰዎች በአጭሩ ዓላማ እንዲኖራቸው፣ ራዕይ እንዲኖራቸው እና በምድር ላይ ሲኖሩ የሚያስፈልጋቸውን ነገር ማግኘት እንዲችሉ ጥረት የሚያደርግ ሰዎችን የሚያግዝ ድርጅት ነው ማለት ነው። ኢቲኬር ሃይማኖታዊ ድርጅት አለመሆኑን ታዲያ እንዴት ማወቅ እንችላለን የሚለውን ሀሳብ እናገራለሁ። የመጀመሪያውና አንደኛው ሀሳብ ምንድን ነው? የትኛውም ሃይማኖት ያለው ሰው ገብቶ መስራት መቻሉ ነው። እንግዲህ በዚህ ተቋም ውስጥ ለመመዝገብና ስራ ለመጀመር ሃይማኖት መስፈርት አይደለም። ሃይማኖት ያለውም ሆነ የሌለው ሰው የድርጅቱን ዓላማና ራዕይ የሚቀበል ሌሎችንም ሰዎች የሚያከብር እና ለማገልገል ፈቃደኛ የሆነ ምክንያቱም ተቋሙ ሰዎችን ነው የሚያገለግለው። ስለዚህ ሌሎችን ለማገልገል ፈቃደኛ የሆነ የተቋሙን ሕግና ደንብ የሚያከብር ማንኛውም ሰው ገብቶ ሊሰራ አብሮን ሊሰራ ይችላል ማለት ነው። በሁለተኛነት የምናነሳው ደግሞ ምንድን ነው? ኢቲኬርን ሰዎች ሲቀላቀሉ ሳይሰሩ የሚበሉበት መንገድ ጀመሩ ማለት አይደለም። ሰዎች ኢቲኬር ቢዝነስ ውስጥ ሲገቡ በቃ ምንም ሳይለፋ ሳይደከም የሚገኝ ገንዘብ ያገኛሉ ማለት አይደለም። ብዙ ሰው የሚጠይቀው ጥያቄ አለ። ያም ይህ ድርጅት ከመንፈሳዊ ድርጅቶች ጋር ከኢሉሚናቲ ወይ ከሴክሬት ሶሳይቲ ጋር በማገናኘት አንዴ ወደዚህ ድርጅት ገባችሁ ማለት ዝም ብላችሁ ገንዘብ ወደ አካውንታችሁ ይገባል የሚል የሰነፍ ሰዎች ንግግር አለ። ይህ ወሬ ፍጹም የተሳሳተ ነው። አንድ ሰው ኢቲኬር ሲገባ የመጀመሪያው መስፈርቱ ዓላማና ራዕይ እንዲኖረው ለውጥ የሚፈልግ ለውጥ ናፋቂ እና ስራ ወዳድ መሆኑ ነው። ሰዎች ምርት ገዝተው አባል ከሆኑበት ቀን ጀምሮ በስራ ይጠመዳሉ። ኢቲኬር ውስጥ ምርቱን መሸጥ አለባቸው፣ አዳዲስ ሰው ማምጣት አለባቸው፣ ስልጠናዎች ላይ መሳተፍ አለባቸው። ምክንያቱም የነገ የድርጅቱ መሪ እነሱ ስለሆኑ ማለት ነው። ዛሬ አባል የምትሆኑ ሰዎች፣ ዛሬ ምርቱን የምትጠቀሙ ሰዎች የነገ የድርጅቱ መሪዎች ናቸው። የነገ የድርጅቱ ውስጥ አሰልጣኞች ናቸው። ስለዚህ ዝም ብለን ቁጭ ብለን የምናገኝበት ገንዘብ የምናገኝበት የስራ ዘርፍ አይደለም ማለት ነው። ሰዎች እንደሚሉት በፌስቡክ በሌላ መንገዶች እንደሚታዩት ልክ አንድ የገንዘብ ከፍላችሁ ትገቡና ገንዘብ ወደ አካውንታችሁ ይገባል የሚለው የሐሰት መረጃ መሆኑን እንድትረዱ
አሳስብ ወዳለው ማለት ነው፣ እንደ አንድ ሰራተኛ። በሶስተኛነት የማነሳው ኢቲኬር ድርጅቱ ምርቱን ካልሸጠ እኛን አይከፍለንም። ለምሳሌ እኔ የድርጅቱ አባል በመሆኔ ብቻ ድርጅቱ ገንዘብ ይከፍለኛል ብዬ ካሰብኩ ተሳስቻለሁ። ምክንያቱም ኢቲኬር ኢትዮጵያ ምርቱን መሸጥ ካልቻለ ለእኔ ክፍያ አይከፍለኝም ማለት ነው። እኛ የምናገኛቸው እኛ አስተዋዋቂዎች የምናገኛቸው ማንኛውም አይነት ጥቅሞች ያው ኢቲኬር ኢትዮጵያ ከአስር ወደ አስር አካባቢ ጥቅሞችን ይሰጣል ወይም የክፍያ ዘዴዎች አሉት። እነዚህን ሁሉ አስር ጥቅሞች ወይም የክፍያ መንገዶች የምናገኘው ተግተን በመስራት ወይም በእኛ ስራ ላይ መሰረት ያደረገ። ምሳሌ አዳዲስ ሰዎችን ካላመጣን ኮሚሽን የለንም። አሁን አንደኛው ጥቅሙ ምንድነው? ኮሚሽን ማለት። ስለዚህ አዳዲስ ሰዎችን ማምጣት ካልቻለን ምን የለንም? ኮሚሽን የለንም። ስለዚህ ቁጭ ብንል፣ አንድ አባል ሆነን ቁጭ ብንል ድርጅቱ ምንም አይከፍለንም። ስለዚህ ምንድን ነው እያለን ያለ ነው? አዳዲስ ሰዎችን አመጣን ማለት ድርጅቱ ገዢ ያገኘ ማለት ነው። ድርጅቱ ገዢ ካገኘ ደግሞ እኛ ኮሚሽን እናገኛለን ማለት ነው። ምርቱን ተዘዋውረን ካልሸጥን አንዴ ስንገባ የምንቀበለው የምንረከበውን ፓኬጅ ወይ ምርት ተዘዋውረን ካልሸጥን የችርቻሮ ትርፍ አናገኝ። ስለዚህ ሁለተኛው ትርፍ ደግሞ የችርቻሮ ትርፍ ይባላል። ተዘዋውረን ካልሸጠን የችርቻሮ ትርፍ ማግኘት አንችልም። ሌላው ኔትወርካችንን ካላሰፋን የማዛመድ ትርፍ አናገኝም፣ ወይም ማቺንግ ቦነስ። ስለዚህ ኔትወርካችንን በደንብ ማስፋት ካልቻለን የማዛመድ ትርፍን አናገኝም ማለት ነው። ስለዚህ የእኛ ስራና ትጋት ላይ ሙሉ ለሙሉ ጥገኛ ነው ማለት ነው ስኬታችን። ስለዚህ የገንዘብ ነፃነትን ለማግኘት ያለመታከት መስራትና የሚገባንን ክፍያ ማግኘት አለብን። ብዙ ጊዜ የሚነሳው ትልቁ ኮምፕሌን ምንድን ነው? ሰዎች ረጅም ሰዓት ይሰራሉ፣ ነገር ግን የሚያገኙት ክፍያ ተመጣጣኝ አይደለም ከልፋታቸው ጋር የሚል። ስለዚህ እኛ ምን እናምናለን? የገንዘብ ነፃነትን ለማግኘት ያለመታከት መስራትና የሚገባንን ገንዘብ ማግኘት አለብን ብለን እናምናለን። ብዙ ጊዜ ፈረንጆች አንድ አባባል አላቸው። የአንድን ዕቃ ዋጋ ሳታይ ወይም ስንት እንደሆነ ዋጋውን ሳትጠይቅ መግዛት ከፈለግ ይላሉ፣ የእረፍት ሰዓት መድረሱን ሳታይ ተግተ ስራ ይላሉ። ብዙ ጊዜ እኛ ለምሳሌ ቡቲክ ውስጥ ገብቶ የጫማን ዋጋ ሳያይ የወደደውን ጫማ መግዛት የሚፈልግ ሰው አለ እዚህ ውስጥ? ወይም ሆቴል ውስጥ ገብቶ ሜኑ ላይ ረከስ ያለ ምግብ ፈልጎ ከመብላት? ወይም ልብስ ቤት ውስጥ ገብቶ የወደደውን ልብስ ስለ ዋጋው ሳይጨነቅ መግዛት የሚፈልግ ሰው አለ? ወይም የተቸገረ ሰው አይቶ ምን ነው በኖረኝና በረዳሁት ብሎ ከቁጭት መላቀቅ የሚፈልግ ሰው አለ? የትራንስፖርት ግፊያ የሰለቸው ሰው አለ? እንግዲያውስ ተነስተን መስራት፣ የእረፍትን ሰዓት ሳናይ መስራት ነው ሶሉሽኑ ማለት ነው። መቀመጥ ሳይሆን መስራት። ስለዚህ ሳይሰራ ቁጭ ብሎ መብላት የሚፈልግ ሰው ማለት እንግዲህ ምንም ሳያነብ ፈተና ላይ የሚቀመጥ ሰው ማለት ነው። እኛ ደግሞ እንደ ኢቲኬር አስተዋዋቂዎች ይህንን አናበረታታም ማለት ነው። ስለዚህ እንደ ማጠቃለያ መናገር ብፈልገው የስራ ራዕይ ባላቸው ሰዎች ስር ገብተን በእኛ ስር ብዙ ባለ ራዕዮችን የምናፈራበት፣ በኃላፊነት ስሜት ብዙዎችን የምንቀርጽበት፣ ለብዙዎች የስራ እድልን የምንከፍትበት፣ የትጉ ሰራተኛነትና የስኬት ምሳሌ የምንሆንበት ስራ ነው እንጂ ተቀላቅለን ግሩፑን ተቀላቅለን ወይ ደግሞ ድርጅቱን ተቀላቅለን ዝም ብለን ገንዘብ የምናፍስበት አለመሆኑን ብዙ ትጋትና ብዙ ስራ እንደሚጠይቅ ልንረዳ ይገባል ማለት ነው። ስለዚህ ሁሉም የኢቲኬር አባላት ለመሆን ስታስቡ አብራችሁ የትጉ ሰራተኛነት ምሳሌ ለመሆን፣ ከሰዎች ጋር አብሮ ለመስራት ምሳሌ ለመሆን፣ የለውጥ ምሳሌ ለመሆን አብራችሁ እንድትሰሩ ይህንን ላሳስብ እወዳለሁ ማለት ነው። ስለዚህ ማንኛውም አይነት ጥያቄና አስተያየት ካላችሁ በሚከተለው ስልክ በመደወል እኔ አስተዋዋቂ ነኝ ልታገኙኝ ትችላላችሁ። 0953 4297 81 ላይ በመደወል ልታገኙኝ ትችላላችሁ። አመሰግናለሁ ስለነበረን ቆይታ። እንዲሁም እንግዲህ በሚቀጥሉት ጊዜያት ሌሎች ቪዲዮዎችን እለቃለሁ መሰረታዊ ሀሳቦች ላይ
የሚያብራሩ ቪዲዮዎችን እለቃለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቻናል ሰብስክራይብ እንድታደርጉ፣ ላይክ እንድታደርጉ፣ ሼር እንድታደርጉ፣ ማንኛውም አይነት ጥያቄ ሲኖራችሁ ደግሞ በኮሜንቱ ቦታ ላይ ኮሜንታችሁን እንድትጽፉልን እናበረታታለን። እንዲሁም ጥያቄዎችም ካሉ ኮሜንት ላይ ብትጽፉልን ለነዛ ጥያቄዎች መልስ የሚሆን ቪዲዮዎችን እናዘጋጃለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም የስራ ጊዜ።